ወንጌል ከዘላለም የተሰወረ የእግዚአብሔር የሚስጥር ሥርዓት መገለጫ ነው። ወንጌል የመጣው ከዘላለም የተሰወረውን የሚስጥር ሥርዓት ለኛ ሊገልጥልን ነው። እኛ በማን ውስጥ በክርስቶስ ውስጥ ስንሆን ክርስቶስ ባለበት እንሆናለን። ክርስቶስ በእኛ ውስጥ ሲሆን ደግሞ እርሱኛ ባለንበት ይሆናል። በርሱ በኩል ኑር የሚል ነው ራሴ። በርሱ በኩል ኑር ከጊዜ አንጻር በጣም ጠራ አድርጌ ለመናገር ሞክራለሁ። ጌታ ስሙ የተባረከ ይሁን። መጽሐፍ ቅዱስን ስንመለከት መጽሐፍ ቅዱስ የእግዚአብሔር የዘላለም ሐሳብና ቅድ መገለጫ ነው። በዚህ መጽሐፍ ውስጥ የእግዚአብሔር የዘላለም ሐሳብና ቅድ ተገልጧል። ጳውሎስ እንደሚናገረው በምን ይላል? የፈቃዱን ምስጢር አስተውቆናል ይላል። ጌታ ስሙ ይባረክ። ይህ መጽሐፍ የፈቃዱ ምስጢር የታወቀበት መጽሐፍ ነው። ግን የፈቃዱ ምስጢር ደግሞ መጽሐፉ ስላለ ብቻ ሳይሆን በመንፈስ ቅዱስ አማካኝነት ነው የሚገለጠው። ስለዚህ እግዚአብሔር አምላክ ፈቃዱን ምስጢር አድርጎ አስቀምጦት ነበር። ፈቃዱን ግን በመንፈሱና በቃሉ አማካኝነት ለሁላችን ወደ ብርሃን አመጥቶልናል። ይህን መጽሐፍ በመንፈስ ቅዱስ ሆነን በመንረዳበት ጊዜ የምንረዳቸው ነገሮች እንደተባለው በመጽሐፍ ቅዱስ ላይ እንደተጻፈው የዘላለም ምስጢር የዘላለም ሥርዓት ምስጢር ነው። እግዚአብሔር ያወቀረው የዘላለም ሥርዓት ምስጢር አለ። ይህ መጽሐፍ በምስጢራት የተሞላ መጽሐፍ ነው። በጣም ውድ የሆነ መጽሐፍ ነው እጃችሁ ላይ ያለው። ላንብብላችሁና ከዛ እናንተ እንድትቀጥሉት እፈልጋለሁ። እግዚአብሔር ስሙ ይባረክ። ኤፌሶ ምዕራፍ 1 ቁጥር 9 እንደዚህ ይላል፣ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስተውቆናልና። ዛሬ ጸሎቴ እግዚአብሔር የፈቃዱን ምስጢር ለሁላችን ይግለጥልን። በክርስቶስ ለማድረግ የፈቀደውንና የወደደውን የፈቃዱን ምስጢር ለኛ ለሐዋርያቱ ይላል ጳውሎስ አስተውቆናል ይላል። ምን አይነት መታደል ነው! ጌታ ስሙ የተባረከ ይሁን። ሐዋርያ ማለት እግዚአብሔር በክርስቶስ ኢየሱስ ሊያደርገው ያሰበውን ሐሳብ ማለትም የእግዚአብሔርን ብሉፕሪንት መረዳት የቻለ ሰው ማለት ነው። ሐዋርያ ዲግሪ አይደለም ማለት አንደኛ ሁለተኛ ዲግሪ ብላችሁ ምትደርሱበት አይደለም። ሐዋርያነት የእግዚአብሔርን የዘላለም ሐሳብ ምስጢር የመካፈል ጸጋ ነው። ጌታ ስሙ የተባረከ ይሁን። ጳውሎስ እዚሁ ኤፌሶን ምዕራፍ 3 ላይ ደግሞ ይቀጥልና እንደዚህ ይናገራል። ጌታ ስሙ የተባረከ ይሁን። ቁጥር 7 ልጀምርላችሁ። እንደ ኃይሉ ሥራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንሁለት። ፍለጋ የሌለውን የክርስቶስን ባለጸግነት ሃሌሉያ። እስኪ በሉ ፍለጋ የሌለው የክርስቶስ ባለጸግነት በሉ። ሲ ኢንድለስ ማለት ነው። ፍለጋ የሌለው ማለት መጨረሻ የሌለው ወሰን የሌለው ገደብ የሌለውን የክርስቶስን ባለጸግነት። ያ ብልጽግና ደግሞ እንደሚናገረው ጳውሎስ በቆላሴስ መጽሐፍ ላይ እናንተ ወደ እርሱ ደርሳችሁ ትሞሉ ዘንድ ነው ይላል። ያ ብልጽግና የራሱ ሳይሆን እኛ የምንሞላው ነው። ጌታ ስሙ ይባረክ። ስለዚህ የክርስቶስን ባለጸግነት ለአሕዛብ ሰብክ ዘንድ ክርስቶስ ለነሱ ባለጸጋ መሆኑን ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ሃሌሉያ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ከዘላለም የተሰወረ የምስጢር ሥርዓት። ወንጌል የመጣው ከዘላለም የተሰወረውን የምስጢር ሥርዓት ለኛ ሊገልጥልን ነው። ወንጌል ከዘላለም የተሰወረ የእግዚአብሔር የምስጢር ሥርዓት መገለጫ ነው። ጌታ ስሙ ይባረክ። ስለዚህ ወንጌል አሁን ከምንሰማው በላይ እጅግ የላቀ ሀብት ያለው ነው። የክርስቶስን ባለጠግነት ሰብክ ዘንድ ይህ የሐዋርያነት ጸጋ ለኔ ተሰጠኝ አለ። ጌታ ስሙ ይባረክ። ይሄም የተሰጠው ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ ገልጥ ዘንድ
ለኔ ተሰጠ ከዘላለም የተሰወረ የሚስጥር ስርዓት ምን እንደሆነ እገልጽ ዘንድ ጌታ ስሙ ይባረክ ያ የሚስጥር ስርዓት ምንድነው በርግጥ እሱን ዛሬ በሰፊው ካወራን በጣም ሌትና ቀን ይጨርስብናል እኔ በጣም መደሰትበት የሚስጥር ስርዓት ስለሆነ ወደሱ ገብተን ካወራን መጨረሻ አይኖረንም ጌታ ስሙ የተባረከ ይሁን ብርሃን በልባችን በርቷል ይምን አይነት ብርሃን በእግዚአብሔር ልብ ውስጥ የተሰወረውን ከዘላለም ዘመናት በፊት እግዚአብሔር ያስቀመጠውን ስርዓት እንድናውቅ የሚረዳ ብርሃን ወደ ልባችን ገብቷል ጌታ ስሙ ይባረክ ይሄን ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ሄዳችሁ ደግሞ ብታዩ ሐዋርያው ጳውሎስ አሁንም ለጢሞቴዎስ ይሄን ጉዳይ ይናገራል ወንድሞቼና እህቶቼ ወደ ክርስቶስ ኢየሱስ መጣራታችሁ አሁን ከመታወቁት በላይ እጅግ የጠለቀ ምስጢር ነው ይብራላችሁ በጌታ በኢየሱስ ከቁጥር 9 ልጀምረው ያዳነን በቅዱስም አጠራር የጠራን በቅዱስ አጠራር ማለት በተለየ ማለት ነው በመጣራቱ ደስ የሚለው ሰው አለ ወይ ሰዎች ለሰርግ ይጠራሉ ሰዎች ለጦርነትም ይጠራሉ ሰዎች ለራት ግብዣ ይጠራሉ ለልደት ቀን ይጠራሉ ለስብሰባ ይጠራሉ ለፓርላማ ስብሰባ ይጠራሉ ወይም ደግሞ ለፕሬዝዳንትነትም ይጠራሉ ለጠቅላይ ሚኒስትርነትም ይጠራሉ ልዩ ልዩ ጥሪዎች አሉ ግን ሐዋርያው ጳውሎስ ሲናገር በቅዱስ አጠራር ማለት ከነዚህ ጥሪዎች ሁሉ በተለየ አጠራር የጠራን ማለት ነው ጎናቹ ያለውን ሰው የተጠራበት ጥሪ ከጥሪዎች ሁሉ ምን ያህል የተለየ እንደሆነ ታቃለህ ወይ ይበሉት በቅዱስ አጠራሩ ጠርቶናል ጌታ ስሙ ይባረክ በቅዱስ አጠራር የጠራን እግዚአብሔር ነውና ሃሌሉያ በመጠራቱ ደስ የሚለው ሰው አለ እንደኔ የሚደነቅ ሰው አለ እኔ ሁሉ ጊዜ እንዳነባው ነው ምኖረው በደስታ እነቴን ነው ምነግራችሁ እናንተ እንደ ተገቢ ነገር ቆጠራችሁት ወይ ይሄም ይላል እንደ ራሱ ሐሳብና ጸጋ መጠን የሱ ሐሳብ አለ እንድንሆነው ያሰበልን እንድንኖረን ያሰበልን እንድንኖረው ያሰበልን ሐሳብ አለ የጠራን እንደዛ ሐሳብ መጠን ነው አለ እንደኛ መጠን አይደለም እንዳንተ መጠን እንዳንቺ መጠን እንደኔ መጠን እንደዘር እንደቀለም እንደትምርት እንዳገር መጠን አይደለም ከዘላለም ዘመናት በፊት እንደነበረው ሐሳብ መጠን በዛ ልክ ጠራን ወድቀ ነበር ኃጢአተኛ ነበርክ ረክሰ ነበር ዘሙተ ነበር ሰርቀ ነበር ዋሽተ ነበር ክደይ ነበር ብሎ እዛ ሳይነሳ እልፍ ብሎ ከዘላለም ተነሳ ጌታ ስሙ ይባረክ በርሱ ዘንድ እንደነበረው ምኞትና ህልም መጠን አንተን እንደጠራ ታውቃለህ ወይ ወንድሜ አንቺን እንደጠራሽ ታውቂያለሽ ወይ እህቴ ከመውደቅ በፊት የነበረው ሐሳብ ከመፈጠር በፊት የነበረው ሐሳብ አዳም የሚባል ሰው ከመምጣቱ በፊት የነበረው ሐሳብ ነበር እንደዛ ሐሳብ መጠን በዛ ሐሳብ ልክ ተጠርቻለሁ አሁን የምሮጣው በዛ ሐሳብ ልክ ወደ ሙላት ለመድረስ ነው እንደዛ ሐሳብ መጠን ጠራን ከዛ ደግሞ ያ ሐሳብ በህይወቴ እሁን የሚሆንበት በሐሳቡ መጠን ለሐሳቡ የሚመጥን ለሐሳቡ የሚበቃ ሐሳቡን የሚሸፍን ሐሳቡን እንዲተገበር ብቃት የሚሰጥ ጸጋ የሚባል ደግሞ እንደ ሐሳቡና እንደ ጸጋው መጠን ጠራኝ ጌታ ስሙ ይባረክ ወይ እኔ ተጠራሁት እናንተ የተጠራችሁት እንደናንተ መጠን አይደለም እንደ እግዚአብሔር ሐሳብ እንደ እግዚአብሔር ህልም እንደ እግዚአብሔር ራይ እንደ እግዚአብሔር ፕላን እንደ እግዚአብሔር ፐርፐዝ መጠን እና ደግሞ ያውን እንዲሆን እንዳዘጋጀው ጸጋ መጠን አሜን ተጠራችሁ ጌታ ስሙ ይባረክ ስሙ አንድ ሰው በጣም ጅግ ባለ ጸጋ የሆነ ሰው ቢጠራችሁ ብላችሁ አስቡ ወደ ወይም በዚህ ዓለም ላይ በጣም ትልቅ የሆነ
ፓላስ ቢኖር እዛ ፓላስ ቢጣራችሁ ብላችሁ አስቡና ሲጣራችሁ እንደ ፓላሱ መጣን ማለት ነው። እናንተ የሆነ ገጠር ውስጥ ገበሬ ውስጥ መርካቶ ውስጥ የሆነ ውስጥ ልትሆኑ ትችላላችሁ። ግን ሲጣራችሁ ሰውየው ሰው አያረግም ይሄን በርግጥ። ሲጣራችሁ ግን as if you are in the state house እንደሆናችሁ እንዳሳው መጣን ማለት እሱ ነው። የናንተን ኢግኖር አድርጉ ያላችሁበት ነባራዊ ሁኔታ ትቶት ማለት ነው። በሱ ዘንድ እንዳለው ሐሳብ መጣን እና በዛ ደግሞ እንድትሆኑ ብቃትን በሚሰጣችሁ ነፃ ስጦታ መጣን። አሜን። ጥሪያችን በዚህ መጣን ነው። ለዚህ ነው ቅዱስ አጠራር ልዩ አጠራር። አሜን። ፓኬጅ ልኮ የሚጠራችሁ ሰው ጥቂት ሰው ነው። ፓኬጅ ልኮላችሁ ትኬታችሁን ሸፍኖ ልብሳችሁን ሸፍኖ ጫማችሁን ሸፍኖ 6 ወር 7 ወር እንድትገጡ ለዛ ለሱ ለፓላሱ እንደዛ የሚመጥን አይነት ለሐሳቡ እንደሚመጥን አድርጎ የሚጠራችሁ ካለ እንጃ ካለ መልካም ነው። አላቅም ግን እንደ ምሳሌ ብትወስዱት ግን እንደዛ ማለት ነው። እንደዛ ማለት ነው። ጥሪያችን ልዩ ነው። ጌታ ስሙ ይባረክ። አሜን። የተጠራሁት በእኔ ውስጥ እንዳለው አቅም መጠን አይደለም። አንዳንዱ ሰው አቅሜን አይቶ ጠራኝ ብሎ ያስባል። እንደ አቅሜ አይደለም፣ እንደ ማንነቴ አይደለም፣ እንደ ፖቴንሻሌም አይደለም። እንደሱ ሐሳብ መጠን። አሜን። ጌታ ስሙ ይባረክ። አሜን። ስለዚህ ምንድነው የሚያዋጣው? ባለፈው ሳምንት እንዳደረግነው እጅ መስጠት ነው። እጅ መስጠት ነው። ጌታ ስሙ ይባረክ። እጅ ስጡ በጌታ በኢየሱስ። እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህ ጸጋ እዚህ ላይ ነው። ይህ ጸጋ ከዘላለም ዘመናት በፊት ወይኔን በቃ ሳነበው የሆነ ሊያሳብደኝ ይቀርባል። ይህ ጸጋ ከዘላለም ዘመናት በፊት እስኪ በሉት እስኪ እናንተም የትኛው ጸጋ? አሁን እኔ ጋር ያለው ጸጋ፣ የዳንኩበት ጸጋ፣ የተቀደስኩበት ጸጋ፣ የጸደቅኩበት ጸጋ፣ የእግዚአብሔር ልጅ የሆንኩበት ይህ ምትሉት አሁን ሲኖር ነው ይህ የሚለው። ያ ጸጋ አይደለም። ይህ ጸጋ በሉ እስኪ። አረ እንደዚህ ነው እንደምትሰሙኝ? ይሄን እኔ እኮ በውስጤ ልቃጠል ላብድ ቀርብ ያለው። እናንተ እንዴት ነው? እናንተ እንዴት ነው? ወይ ዘምሩ ምዘምሩ ሰዎች በእናታችሁ። ዛሬ ስጸልይ የነበረው ሁሉ የምጸልየው እሱ ነው። እንደ ጸሎቴን ሁሉ እየነገርኳችሁ እኮ ዋክ ጌታ ሆይ እኔ ብቻዬን ከማብድ አብሮ የሚያብድ ሰው እንዲኖር ጸጋ ስጠኝ እንድናገር ብያ። እኔ እኮ አብራችሁኝ እንድታብዱ ነው የምፈልገው። እኔ ብቻ ይብራላችሁ በጌታ በኢየሱስ። ጨርቃችሁን ያስጥላችሁ በጌታ። አሜን። ኮተታችሁን ያስጥላችሁ በጌታ በኢየሱስ። አሜን። ለካ ሁሉን ትተው የተከተሉት የሆነ ነገር ብልጭ ሳይልባቸው የቀራ አይመስለኝም። አባታቸውን መረባቸውን ትተው ተከተሉት ይላል። ምን ቢታያቸው ነው በቅጽበት ብልጭ ያለባቸው ነገር አለ። ብልጭ ይበልባችሁ በጌታ በኢየሱስ። የሆነ የዘላለም ነገር ብልጭ ይበልባችሁ። አሜን። መብረቅ አንዳንዴ ሲባርቅ አይታችኋል? በድቅድቅ ባለ ጨለማ እየሄዳችሁ ያለ መብረቅ አንዳንዴ እናንተ አታውቁ ይሆናል። አረ ነገሩ አዲስ አበባም እኮ ገጠር ነው። ገጠር ሌላችሁ ነበር። አዲስ አበባ ራሱ ገጠር ነው። ምክንያቱም ጨለማ ነው ማታ። እና መብረቅ ድንገት ሲባርቅ የሆነ በቃ እንዲህ ስትሉ የነበረው በቅጽበት የሆነ ረጅሙን መንገድ ያሳያችኋል። በዛች ቅጽበት ማለት ነው። እዛ ጋ አውሬ መሰላችሁን ምናምን እንዳልሆነ መብረቁ አንዴ ብልጭ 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 ሲታያላችሁ። እኔ ለሐዋርያቱ ኢየሱስ ያኔ ሲገናኛቸው የሆነ እንደ መብረቅ የታያቸው ያለ ይመስለኛል። መረብ ያስጣለ፣ አባት ያስጣለ፣ እናት ያስጣለ፣ ቤት ያስጣለ፣ ስራ ያስጣለ፣ ያሳበዳቸው አንድ ነገር አለ። የታያቸው ይታያችሁ በጌታ በኢየሱስ። የዘላለም ጥሪያችሁ በእግዚአብሔር መብረቃዊ ኃይል ይታያችሁ በኢየሱስ ይታያችሁ። በእውነት ያን አይቶ ሰው እንዴት ኖርማል መሆን ይችላል? አይችልም።
عندنا بره ما هون هيجيل عند ليلا ما هون هيجيل هيجيل يا يين دالا يين ما هون هيجيل يبرالت اندال برالت ما هون هيجيل هيجيل إنه ينس سنترسلو بات أمي كب دنيال يهم من دراسو أصاب الناس أقامت أنونجي عند سرات شرمت أن عيدر لهم يهم تأقا ميلون سانب بك أرف إلالو يهم تأقا هاليلويا يهم تأقا كزلالم زمنات بفيت كزلالم زلالم زمنات بفيت عندك زيابير منيوت متأن عندك زيابير حاسا متأن كذا عندك زيابير لقس النام متأن تسدأن تكبي يالو متشني تكبل كت كزلالم زمنات بفيت تكبل كو جيتا سمي بار تسدأن جيتا سمي بار تسفهون يمي بالسو ملالم كمي بالسو بزي توبيا بمتبال أغر بزي زمن يولدان نا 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 تركب تبلو جيتا يسوس كزلالم زمنات بفيت يني النقر تركب اللي جيتا سمي بار يني النقر تركب اللي يني النقر هلو كزانك أن جمرو بسوست نبرا أني بسوست نبركو ይስሙ በደንብ ይሁን በጣም እኔ ይሄን በቃ እንዴት እንደምሆን ይግራ ይገባኛል ለዚህ ነው ባካችሁ እኔ በጣም ሚደንቅ ጸጋ አላቸው ሰዎች እኔ በጣም ሚደንቅ ሲዘምሩ ስሰማ በጣም በቃ እኔ እንዴት በእውነት እኔ ዓለም ቢኖረኝ ዓለሜን ሁሉ በሰጣቸው ደስ ይለኛል እውነቴን ነው የምትወዱትን ጌታ ሲያሞጋግስላችሁ ሃሌሉያ እንደዚህ ይላል ይጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ለዚህ ነው ወደዚህ ከመጣው ማቋሚያ የለኝም ያልኩት አሁን በክርስቶስ ኢየሱስ ተሰጠን አሁን ግን ይላል ከዘላለም ዘመናት በፊት ይባላል አሁንም ይባላል አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል አሁን ታየ እንጂ የተቀበልከው መቼ ነው በማን ነው የተቀበልከው በክርስቶስ በክርስቶስ ኢየሱስ ከዘላለም ዘመናት በፊት እንደ እግዚአብሔር ሐሳብ መጣን እና እንደ እግዚአብሔር ልግስና መጣን ጸጋ መጣን የሚለው ልግስና መጣን ማለት በነገራችን ላይ ጸጋ ምንድነው ጸጋ የፍቅር መገለጫ ነው እግዚአብሔር ሊሚትለስ ላብ አለው ገደብ የለሽ ፍቅር አለው ወሰን የለሽ ፍቅር አለው ያን ወሰን የለሽ እና ገደብ የለሽ ፍቅሩን የሚያረካበት ደግሞ ገደብ የለሽ ጸጋ አለው አሜን የሰማችሁ ነው የሰማችሁ ነው ፍቅሩን የገለጠው በጸጋ ነው ጸጋ የእግዚአብሔር ፍቅር መገለጫ ነው አሜን ለግስና ማለት ነው አንተ ሳትቆጠር አንተ ሳትታሰብ ያንተ ነገር መዝገብ ውስጥ ሳይገባ ሂሳብ ውስጥ ሳይገባ ምንም ሰራህ ሳትባል ማነህ ሳትባል ከእግዚአብሔር ፍቅር የተነሳ ብቻ ላንተ የሚደረገው ነገር ጸጋ ይባላል አሜን ጌታ ስሙ ይባረክ አሜን ይህ ጸጋ ነው ከዘላለም ዘመናት በፊት ለኛ ምን ተባለን ተሰጠን አሁን ግን በክርስቶስ በመድኃኒታችን በኢየሱስ ክርስቶስ መገለጥ ምን ብሏል ታይቷል ሳይታይ የኖረው አሁን እንግዲህ ወደ ክርስቶስ ስንመጣ መታየት ጀምሯል ማለት ነው ከዚህ በላይ ደግሞ ወደ ክርስቶስ እየጠለቃችሁ ስትሄዱ ደግሞ ከዘላለም ዘመናት በፊት በክርስቶስ ኢየሱስ አማካኝነት ለእናንተ የተሰጠው ነገር እየተገለጠ ይሄዳል አሜን ይሄ ነው የሚስጥር የክርስቶስን ባለ ጸግነት ለአሕዛብ እገልጥ ዘንድ ሰባኪ ተደረኩ ጌታ ስሙ ይባረክ ፍለጋ የሌለውን የክርስቶስን ምን ባለ ጸግነት ለአሕዛብ ምን ይረባቸዋል አሁን አንድ ሰው እዚህ ሀገር ላይ አሁን እነማናቸው ባለ ጸጎች የሚባሉ እነሱ እዚህ መተው ቢሰበክልን ለኛ ምን ይረባናል ይሄ ስብከት የሚለው የምስራች እናገር ዘንድ ማለት ነው ስለዚህ የክርስቶስን ፍለጋ የሌለው ባለ ጸግነት የምስራች በየናገር ዘንድ እኔ የዚህ የምስራች አገልጋይ ተደረኳለ እና የርሱ ፍለጋ የሌለው ብልጽግና
ከኔ ጋር ምን ግንኙነት ቢኖረው ነው ለኔ የሚሰበክልኝ? ምክንያቱም አሁን ከዛን ጊዜ ጀምሮ ያኔ በዘላለም ዘመናት ውስጥ እግዚአብሔር አብ ለሱ ያን የኔን የናንተን ሁሉ ደምሮ የሰጠው ቃል በርሱ ውስጥ ያለ ሁሉ የኛ ሆኗል። አሜን። እየሰማችሁ ነው ወይ? ከኔ ጋር ናችሁ ወይ? የኛ ሆኗል። ለዚህ ነው ረሴን በርሱ በኩል ኑር። ስለዚህ እሱ ውስጥ ከዘላለም ዘመናት በፊት የተሰጠን ጸጋ ሁለት ነገር አለው በኋላኛነት ለማሳጠር ያህል። አንደኛው አሁን እዚህ ላለነው በዚህ ምድር ላይ ማለት ነው ለዛሬ የሚረባን ስለሆነ ማውራት ያለብን ጥልቅ የሆነው ነገር ሌላ ጊዜ በደረጃችን እናወራለን። ግን አሁን ላለንበት ዘመን ግን የሚጠቅመን ልንገራችሁ። አንደኛው መጽሐፍ ቅዱስ እንደሚናገረው እርሱ እኛን ወደ እግዚአብሔር ያቀርበን ዘንድ ነው የሚለው። ስለዚህ አንደኛው ኢየሱስ ክርስቶስ ዓለም ሳይፈጠር አስቀድሞ ስለኛኛን ወክሎ የተቀበለው ጸጋ ወደ እግዚአብሔር የሚያቀርብ ጸጋ ነው። ራሱ ጌታ ኢየሱስ ክርስቶስ ሲናገር ይሄን በዮሐንስ ወንጌል ጠበቅ አድርጌ ነው የምናገረው ምናልባት ጠበቅ ብሎ ቢገባባችሁ ብዬ ነው። በዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ምን አለ? ዓለም ሳይፈጠር የሰጠኝን ክብር እንዲያዩ እነዚህ የሰጠኝ ሁሉ ደግሞ እኔ ባለሁበት እንዲኖሩ እፈልጋለሁ አለ። ስለዚህ መጀመሪያ ጌታ ኢየሱስ ክርስቶስ ይዞልን የመጣው ጸጋ እርሱ በአባቱ ዘንድ ይኖርበት የነበረው ዓለም ሳይፈጠር አስቀድሞ ይኖርበት በነበረው ክብር፣ ይኖርበት በነበረው ደስታ፣ ይኖርበት በነበረው ዘላለማዊነት ውስጥ መኖር የሚያስችለንን ነገር ነው ተሸክሞ የመጣው። አሜን። ከኔ ጋር ናችሁ ወይ? ማለትም ኃጢአታችንን በደሙ አጥቦ በደላችን አስተሰርዮ ማቆም ብቻ አይደለም አስቡ አስጊጦ። አሜን። ማለት በእግዚአብሔር በሚኖርበትና ከእግዚአብሔር ጋር መኖር በሚንችልበት መጠን የሚያኖረንን ነገር ተሸክሞ ነው የመጣው። አሜን። ይሄን መጽሐፍ ቅዱስ ሲናገር ምን ይላል? እኛ በርሱ ይላል። ምን ይላል መሰላችሁ? ኤፌሶን ምዕራፍ 2 ላይ ምዕራፍ 3 ቁጥር 10 እና 11 ስታነቡ እንደዚሁም ምዕራፍ 2 ቁጥር 18 ስታነቡ በርሱ ሥራ በኩል በአንድ መንፈስ እኛ ሁላችን ወደ አብ መግባት አለን ይላል። በርሱ በኩል እስኪ በሉ በርሱ በኩል በአንድ መንፈስ እኛ ሁላችን ወደ አብ መግባት አለን። ስለዚህ ከዘላለም ዘመናት በፊት የተሰጠን ነገር ምንድነው? እኛ በክርስቶስ ውስጥ ሆነን በክርስቶስ በኩል ወደ አብ የመግባት ጸጋን የተሰጠን። ወደ ማን የመግባት ማለት? አብ ባለበት የመሆን። ከኔ ጋር ናችሁ ወይ? በበደላችንና በኃጢአታችን ሙታን በነበርን ጊዜ ከርሱ ጋር ሕይወትን ሰጠን፣ ከርሱ ጋር አስነሳን፣ ከርሱ ጋር በሰማይ ስፍራ በአባቱ ቀኝ ምን አደረገን ይላል። ይሄን የሚያደርግ ጸጋ ነው ከዘላለም ዘመናት በፊት ላንተ ለኔ ኢየሱስ ክርስቶስ ከአብ ዘንድ የተቀበለው። አሜን። ከኔ ጋር ናችሁ ወይ? ይሄ ደግሞ አንድ ቀን ስትሄዱ የምትሆኑት ሳይሆን አሁን የሆናችሁት ነገር ነው። አሜን። ስለዚህ በክርስቶስ ይዞልን የመጣው ነገር ወይም በክርስቶስ ስንሆን እና ክርስቶስ በእኛ ሲሆን ካሁን በፊትም ተናግሬዋለሁ። በክርስቶስ መኖር ስላችሁ ምን ማለት ነው? በክርስቶስ በእግዚአብሔር ዘንድ መኖር ይቻላል። በክርስቶስ ሆናችሁ አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም ይላል። ስለዚህ በክርስቶስ ስትሆኑ ሁሉ ጊዜ በእግዚአብሔር ዘንድ መሆን ትችላላችሁ። አሜን። እኔ በክርስቶስ ሆኜ በሉስኪ እኔ በክርስቶስ ሆኜ በእግዚአብሔር ህልውና መመላለስ እችላለሁ። ሃሌሉያ። አሜን። እኔ በክርስቶስ በሉስኪ እኔ በክርስቶስ ስሆን በሰማይ ነኝ በሉስኪ ስሆን ደግሞ እስኪ እንደገና እኔ በክርስቶስ ስሆን እኔ በሰማይ ነኝ ባሉ እስኪ እኔ በክርስቶስ ሆኜ በሰማዩ ስፍራ በአብ ቀኝ ነኝ ባሉ እስኪ። ክብር ለጌታ ይሁን። ለዚህ ነው በርሱ በኩል ኑር ያልኩት ማለት
live in him برسو نور برسو ستنور بمجمع درجة برسو بمينور بات نور الله ارسو بمينور بات جيت اسمي يبارك اسكي بالو ارسو بمينور بات بالو اسكي هاليلويا قولاسيس لاي اهين نگر بدن بي ناگرال مچم اغزابير يمسگن اهين دمو اندزي لما ناگر الدل سلسطن جيت اسمي يبارك እንደዚህ ይላል እንግዲህ ይላል ቆላሲስ ምዕራፍ 3 ቁጥር 1 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ሞታችኋልና ህይወታችሁም በእግዚአብሔር በማን በእግዚአብሔር ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17 ላይና 14 ላይ እንደያለ 17 ቁጥር 21 ላይ እንደዚህ ያለ ጌታ ኢየሱስ ይሄን ሲለምን ማለት ነው አንተ በኔ እንዳለ እኔ ባንተ እንዳለው እነሱ በኔ ሆነው አንድ እንሆን ዘንድ እለምንሃለሁ አለ ስለ ማህበር አይደለም የሚያወራው ስለ አብያተ ክርስቲያናት ህብረት ስለ ምክክር ጉባኤ ስለዛ አይደለም የሚያወራው ጌታ ኢየሱስ የጠየቀው ከዘላለም ዘመናት በፊት የነበረውን የእግዚአብሔርን የልቡን ሐሳብ ነው ጌታ እግዚአብሔር አብም በርሱ ደስ የሚለኝ የምወደው ልጄ እርሱ ነው ያለው ለዛ ነው ፈቃዱን ሊያደርግ እኔ ፈቃድን ላደርግ መጥቻለሁ አለ ጌታ ኢየሱስ ያ ፈቃዱ ምንድነው ብትሉ እኛ በክርስቶስ ውስጥ ሆነን ጌታ ስሙ የተባረከ ይሁን ከዘላለም ዘመናት በፊት ክርስቶስ ኢየሱስ በአብ ዘንድ በነበረው ስፍራ አብረን መሆናችን ነው ጌታ ይመስገን የመጣው ወደዛ ሊወስደን ነው አሜን በአባቴ ቤት ብዙ መኖሪያ አለ ሲለን መንግስተ ሰማያት ብቻ ማለት አይደለም በአባቴ ቤት ነው ያለው መንግስተ ሰማያት የኛ ቤት ነው ያባቴ ቤት ያለው ግን ሌላ ቤት ነው ጌታ ስሙ ይባረክ ባባቱ ቤት ለነሆን ያንተ ቤት አለ መንግስተ ሰማያት አዋቃለሁ ያንቺ ቤት አለ የሱ ቤት አለ የከበደ ያበበ በክርስቶስ ኢየሱስ የሆነ የነሱ ቤት አለ ጌታ ኢየሱስ ግን ያለው ባባቴ ቤት ብዙ መኖር ያለ ነው ያለው ባባቴ ቤት ያ ያባቱ ቤት ኢየሱስ ክርስቶስ ከዘላለም ዘመናት በፊት አብሮ ይኖርበት ቤት የነበረ ያኔ አለ ጌታ ኢየሱስ ሲናገር በፊቱ ደስ የሚያሰኘውን አደርግ ነበር ብሎ የተናገረበት ማለት ነው ጌታ ስሙ ይባረክ እየሰማችሁ ነው ለዚህ ነው በቅዱስ አጠራር የጠራን ጥሪያችን እስከ መንግስተ ሰማያት ሳይሆን እስከ አባታችን ቤት ድረስ ነው አሜን ስለዚህ በክርስቶስ ስንሆን የመጀመሪያው ነገር በክርስቶስ ሆነን ሁሉ ጊዜ በአብ ዘንድ እንኖራለን አሜን ሁለተኛው ነገር በክርስቶስ ስንሆን ክርስቶስ በእኛ ይሆናል አሜን ክርስቶስ በእኛ ሲሆን ክርስቶስ በእኛ ይኖራል በፍቅር የሚመላለስ እግዚአብሔር በርሱ ይኖራል እሱም በእግዚአብሔር ይኖራል ይላል ሁለቱ ይላያል እኛ በክርስቶስ ስንሆን በአብ ዘንድ እንሆናለን ክርስቶስ በእኛ ዘንድ ደግሞ ሲሆን እኛ በክርስቶስ ውስጥ ማለት ነው ከኔ ጋር ናችሁ ወይ እኛ በማን ውስጥ በክርስቶስ ውስጥ ስንሆን ክርስቶስ ባለበት እንሆናለን ክርስቶስ በእኛ ውስጥ ሲሆን ደግሞ እርሱኛ ባለንበት ይሆናል አሜን እየሰማችሁ ነው ወይ እርሱኛ ባለንበት ይሆናል ማለት ይሄን ምድር ኑሮ ስትኖሩ ስትወጡ ስትገቡ ስታገቡም ሆነ ስትጋቡ ስታገለግሉም ሆነ ስትገለገሉ ክርስቶስ በእናንተ እንዲኖር ከፈቀዳችሁለት ክርስቶስ በእናንተ ይኖራል አሜን እናንተ በርሱ በኩል በላይ እንዳላችሁ ሁሉ እርሱ በእናንተ በኩል ደግሞ በዚህ ይኖራል አሜን አሁን ክርስቶስ በእኔ በኩል በዚህ ዓለም ይኖራል አሜን ይሄ አሳፈረኝም እናንተ ካፈራችሁ የራሳችሁ ጉዳይ ነው እኔ ግን አላፍርም ክርስቶስ በእኔ በኩል በዚህ ዓለም ይኖራል በሉስኪ አሜን ከዘላለም ዘመናት በፊት ተሰውሮ የነበረው ሐሳቡ እኛ በርሱ ዘንድ እሱ ደግሞ በእኛ ዘንድ ሆኖ በፍጥረቱ መካከል ይኖር ዘንድ ነው ይኖር ዘንድ ባንተ ውስጥ ሆኖ በፍጥረቱ ለዚህ ነው ሃሌሉያ አሜን የሰማችሁ ነው ወይ ከኔ ጋር ናችሁ ወይ
لذي كونه سلذي لذي نو قدم يالكواچون اندي اهون زاري لمن ودزي اندمغبا كذا من يلال من يلال قدم يالكواچون لام ببلاچو فلغا يليلون يكريستوسن بالات اغنت لاحزاب سبك زند يمسراچ بيي يان بالات اغنت انغراچو زند ينان تنو ولاچو زند اسكي كريستوس يني نو بارو اسكي بدفرت لجنته يني هونو البارو اسكي اري يغباچو اي مسلني እኔ እግዚአብሔር ልጅ ሆንኩት ክርስቶስ እግዚአብሔር ልጅ ስለሆነ ብቻ ልጅነቱ የኔ ሆናል አሜን ፍለጋ የሌለውን የክርስቶስን ባለጠግነት ለሐዛብ ሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ሥርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማን ስለኔ ተሰጠ ብዙ ልዩ ልዩ የእግዚአብሔር ጥበብ ይሄ እግዚአብሔር ጥበብ ቆላሴስ ላይ ምዕራፍ 2 ስታነቡት ኢየሱስ ክርስቶስ ነው ይላል ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል ቤተ ክርስቲያን ነና እናንተ ነን መቼ ከኔ ጋር ናችሁ መቼ መቼ በማን በኩል በክርስቶስ አማካኝነት ክርስቶስ በቤተ ክርስቲያን በኩል በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ተታወቀ ዘንድ የእግዚአብሔር ልዩ ልዩ ጥበብ በቤተ ክርስቲያን በኩል እሚገርማችሁ ነገር አሁን እዚህ ዓለም ብቻ አይደለም እኮ በሰማያዊ ስፍራ ላሉት አለቆችና ስልጣናት ምን ትል ዘንድ ይላል ተታወቀ ዘንድ በማን በኩል ባንተ በኩል በኔ በኩል ቤተ ክርስቲያን ማለት አንተ እኔ ማለት ነው አንተና እኔ ክርስቶስ በእኛ እንዲኖር ስናደርግ ስንፈቅድለት ክርስቶስ በእኛ ሲኖር እንደኛ መጠን ሳይሆን እንደርሱ መጠን የሚገለጥ ሰማያዊ ጥበብና ኃይል አለ አሜን የሚገለጥ ብልጽግና ልክ አለ አሜን በብርና በወርቅ የማይለካ የብልጽግና ልክ አለ በሰማያዊ ስፍራ ላሉ አለቆችና ስልጣናት እንኳን ሳይቀር ብርቅ የሆነ ማለት ነው ታይቶ የማይን እንዴት ነው መታነቡት እስኪ አብረና አንብበው በቤተ ክርስቲያን በዚህ ምድር እኛ አሁን እየዞርን እየሰበክን ነው ኢየሱስ ያድናል ይያልን ነው የሚገርማችሁ ግን በዚህ ምድር ለጠፉ ሰዎች ኢየሱስ ያድናል እንደምንለው ሁሉ በሰማያዊ ስፍራ ላሉ አለቆችና ስልጣናት ደግሞ አይተውት የማያውቁትን የኢየሱስ ክርስቶስን ክብር እንድናንጸባርቅ ተጠርተናል ወገኖቼ ስሙ እሱ በእኛ በኩል እንዲያንጸባርቅ እቴ ቢበራላት ነው እንደዚህ የጮኸች ይብራላችሁ በጌታ በኢየሱስ አንተ ለጎረቤት ክርስቶስን ማሳየት ከበደኝ ይያልክ ነው አቃተኝ ይያልክ ነው ከሚስትህና ከባለ ጋር ስትኖር የክርስቶስን ጸጋ መግለጥ አቃተኝ ይያልክ ነው ግን እነግራለሁ ክርስቶስ ባንተ እንዲኖር ፍቀድለት አሜን ግን እነግርሻለሁ ኢየሱስ ክርስቶስ ባንቺ እንዲኖር ፍቀጅለት ያን ጊዜ በዚህ ዓለም በቤት ውስጥ ለሚኖረው ብቻ አይደለም በሰማያዊ ስፍራ ላሉ አለቆችና ስልጣናት አጋንንትና አርኩሳን መናፍስት ማለት አይደለም ኤንጀልስ ኤንድ አርክኤንጀልስ ማለት ነው የገባችሁ ለዛ ነው ያልተገረማችሁት እዛ ሰማይ ወጣችሁ ወጣ ምናምን የምትሉት ነገር አይደለም አለቆች ማለት እግዚአብሔር የሾማቸው እግዚአብሔር ያስቀመጣቸው እነሱ ጋር ለፍጥረቱ ተገልጦ የማይታወቀው ኢየሱስ ክርስቶስ በአባቱ ዘንድ የነበረው ክብር ባንተ እንዲገለጥ ይህ የሃይማኖት ጨዋታ አይደለም ጨዋታ አንተውና ወደዚህ ክብር ግባ በጌታ በኢየሱስ ስም የፕሮቴስታንትነት ጨዋታ አይደለም እሱን ከሰፈራችሁ አውጡት በጌታ በኢየሱስ ስም ከቤታችሁ አውጡት በጌታ በኢየሱስ ስም የእግዚአብሔርን ክብር ያብለጨለጭክ በሰማይ ስፍራ ላሉ አለቆችና ስልጣናት ልዩ ልዩ ጥበብን ተገልጠላቸው ዘንድ ተጠርተሃል ብራዘር ኢየሱስ ክርስቶስ የእግዚአብሔር የክብሩ ነጸብራቅ እንደሆነ ሁሉ አንተም ደግሞ ከርሱ ጋር ሆነ ክርስቶስ ባንተ ውስጥ ሆኖ የእግዚአብሔር የክብሩ ነጸብራቅ በሰማይ ስፍራ ላሉ አለቆችና ስልጣናት ባንተ ይገለጥ ዘንድ እርሱ የዘላለም ሐሳቡ ነው ያሳብ ደሙ እንዳንተ ብቃት መጠን አይደለም እንዳንተ ማንነት መጠን አይደለም አለማ ሰበብ አንተን ፈጠረ በቃ
لذي دمو يميابك أتقابل جوبا يسوس كرسوس بكل أزقا جيان تقا تقابل يان بلسقنا تقابل فلقا يلي اللون يا كرسوس بلسقنا ستقابل قود تبالا لبا سماية سفرة ويو قود تبالا لبا سماية سفرة ودد جيت اسمي بار باند اللي جوسي قلت ان اورو اغزابهر باند اللي جوسي تاوك ان اورو اغزابهر باند اللي جوسي سرا ان اورو اغزابهر كزلالم زمنات بفيت عند وساني وسنة عند هلما لما كزيب هلا مليون بليون يهونو سيتنا واند اللي جوتي ينورو نيال ينسو بسماعي سفرة لفترة عالم هلو هل جب تشاسايو النسو كبرين يان تبارك الله النسو كبرين يان ساي الله اني بالله بيت ينور الله كبري كبرات شو يهونال صدقه صدقات شو يهونال هيوته هيوتات شو يهونال ماننته ماننتات شو يهونال بلو كزلالم زمنات بفيت بكرسوس يسوس بكل عصبه اكده وسنه زمنو بدرسه كزي بوانجيل برهان تره ይህ ጥሪ ከየትኛው ጥሪ ጋር ይወዳደራል? ይህ አጀንዳ ከየትኛው አጀንዳ ጋር ይወዳደራል? ባንተ ላይ ያለው ሐሳብ ባንቺ ላይ ያለው ሐሳብ በርሱ መኖር ትችላላችሁ በርሱ በድል መኖር ትችላላችሁ በርሱ በክብር መኖር ትችላላችሁ በርሱ በኃይል መኖር ትችላላችሁ አሁን በዚህ ዓለም ከዘላለም ዘመናት በፊት ይጸጋ በክርስቶስ ኢየሱስ ተሰጠን አሁን ግን በዚህ በመንሰብከው ወንጌል ወደ መታየት መጥቷል አለ ጌታ ስሙ ይባረክ ያ ጸጋውን ስውር አይደለም የሚታይ ጸጋ ነው የምንቀምሰው ጸጋ ነው የምንለማመደው ጸጋ ነው ከንቱ የሆነ ትህትናንተውና እግዚአብሔር በልጁ በክርስቶስ ኢየሱስ ያዘጋጀልህን ጸጋ ሙጥጥ አርገ ጭርስ አርገ ጥርግ አድርገ ውሰድ በጌታ በኢየሱስ ስም ባንተ ሊኖር ፈቅዷል ጌታ ስሙ ይባረክ ባንቺ ሊኖር ፈቅዷል ጌታ ስሙ ይባረክ በላይ ባባቱ ዘንድ ሲሆን ክርስቶስ ይታይልናል እኛ በክርስቶስ እንታያለን በዚህ በፍጥረት ዓለም ውስጥ ይሆን እርሱ በእኛ ይታይልናል ኡ ስሙ በፍጥረት ዓለም እናሳየዋለን ባባቱ ደሞ ያሳየናል ይታይልናል ውበታችን ሆኖ ቅድስናችን ሆኖ ብቃታችን ሆኖ ማንነታችን ሆኖ ባባቱ ዘንድ ይታይልናል በዚህ ፍጥረት ዓለም ደግሞ ውበታችን ሆኖ ድምቀታችን ሆኖ ጠባባችን ሆኖ ችሎታችን ሆኖ ብቃታችን ሆኖ እናሳየዋለን እንዲኖር ፈቅድለታለሁ በሉ እስኪ ከኔ ጋራ በኔ እንዲኖር ፈቅድለታለሁ እሱ በእሱ እንድኖር እንደፈቀደልኝ በሉ እስኪ እኔም በኔ እንዲኖር ፈቅድለታለሁ ከኔ ጋር እንዲራመድ ፈቅድለታለሁ ህይወቴን እንዲወርስ ፈቅድለታለሁ በኔ እንዲናገር ፈቅድለታለሁ ልቤን እንዲገዛ ፈቅድለታለሁ እንዲወርሰኝ ፈቅድለታለሁ ሃሌሉያ ሃሌሉያ በርሱ በኩል በህይወት እንኖር ዘንድ ራሱን ለኛ ሳልፈው ሰጠ ይላል እግዚአብሔር ቃል በአንደኛ ዮሐንስ ላይ ምዕራፍ 4 ቁጥር 9 በርሱ በኩል በህይወት እንኖር ዘንድ የኔ ህይወት የተወሰነው በርሱ በኩል በህይወት እንኖር ዘንድ ነው አሜን in him through him by him እንድኖር የተወሰነ ህይወት ነው ያለኝ አሜን ብቻህን አትኖረው ራስህ አትኖረው ክርስቶስ እንዲኖረው ፍቀድለት መንፈስ ቅዱስ የመጣው ክርስቶስን ባንተ ለማኖር ነው በቃ ሃሌሉያ ሃሌሉያ እንዲ ሲሆን ፍለጋ የሌለው የኢየሱስ ክርስቶስ ብልጽግና ባሆኑ ዘመን ለጎረቤታችሁ ብቻ አይደለም በሰማያዊ ስፍራ ላሉት አርካንጀልስ አንጀልስ ለነሱ በእናንተ በኩል ይገለጣል ጌታ ስሙ ይባረክ
ሃሌሉያ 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 አንተ ተራ ሰው አይደለህም ድንገቴ አይደለህም ድንገቴ አይደለሽም አንቺ ድንገት በዝሙት የተወለድክ አይደለህም ድንገት በሰው ፈቃድ ወደዚህ ምድር የመጣህ አይደለህም ከዘላለም ዘመናት በፊት የእግዚአብሔር ህልም ነበር ስላንተ የእግዚአብሔር ህልም ነበር ስላንቺ ከማን መወለድ አይከለክለውም ይሄ የት መወለድ አይከለክለውም ይሄ ጥቁር መሆን ነጭ መሆን ኦሮሞ መሆን ትግሬ መሆን ሴት መሆን ወንድ መሆን እርሱ አሁን የመጣ ነው ግን ያንተ አንተ ግን ትግሬ ሳትሆን ኦሮሞ ሳትሆን አማራ ሳትሆን ጥቁር ሳትሆን ሴት ሳትሆን ያኔ በዘላለም ሐሳብ ውስጥ ታስበህ ነበር ታቀደህ ነበር የሚያስፈልግ ነገር ተሰጥቶ ነበር ጊዜው በደረሰ ጊዜ ኢየሱስ ክርስቶስ የእግዚአብሔር ልጅ አንተን ሆኖ መጣ እኔን ሆኖ መጣ ጸጋና ዕውነትን ተሞልቶ በእኛ መካከል አደረ ሃሌሉያ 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 ዛሬ በመስጋናችን ቀን እንዲያውም ለዚህ የበለጠ ነው እናመሰግነው ተውት ያኛው ኢትስ ኦኬ ይሄ ከዚህ የሚበልጥ መስጋና ምክንያት የለንም ምክንያት አለን ምክንያት አለን የምናመሰግነበት እኛ እስከ ዘላለም ዘመናት በፊት ያሰበ ጌታ አለን የወደደን ጌታ አለን ለወዳጆቹ ነፍሱን ከመስጠት የሚበልጥ ሌላ ፍቅር የለም አለ ራሱ ጌታ ኢየሱስ ይናገር ያ ወዳጅነት ዛሬ መጣ ወዳጅነት አይደለም ከዘላለም ዘመናት በፊት ጌታ ኢየሱስ ገና ሳይሞትልን ነው ወዳጆቼ ያለን ገና ሳይሞትልን ነው ወዳጆቼ ያለን ወዳጅነት ዘላለማዊ ነው ያኔ በልብ ውስጥ ነው የታሰብከው ያኔ በዘላለም ፍቅር ውስጥ ነው የታሰብከው መጥቶም የሞተው ላንተ ለወዳጁ ነው መጥቶም የሞተው ላንቺ ለወዳጁ ነው ሃሌሉያ አንድ ነገር ልንገራችሁ ትናንት ባጋጣሚ ጠቅማቸዋል እዚ ካገልጋዮች ጋር በመንወያይ ጊዜ ጥያቄ ጠይቂያቸው ነበርና የክርስቶስ ተልእኮ ምንድነው በየጠየኩኝ እና አንድ ወንድም እግዚአብሔር ለሰው ልጅ የሰው ልጅ ወደ ነበረ ወደ ቀደመ ክብሩ መመለስ ነው አለና ኦ ወደ ቀደመ ክብሩ ማካልን አዳም ሟች ነበር ወደ አዳም ክብር አይደለም የተመለሰ ነው ወደ ልጅ ወደ ኢየሱስ ክርስቶስ ህብረት ላይ መጣን ቻምፕ አድርገን ኢተርኒቲ ውስጥ ነው የገባነው አዳምን ዘለህ ነው የገባው እየሰማችሁ ይሄ ዘለን አዳምን አልፈነዋል አልፈነው እኛ ህብረታችን ከማን ጋር ነው ከልጅ ከአብ ጋር ከልጅም ከኢየሱስ ክርስቶስ ጋር አዳም በገነት መካከል ይያለ የሚሞት ነበር ለዚህ ነው እንዳትሞት አትብላይ ተባለው እየሰማችሁ ነው ወይ ወደዛ ክብር ከሆነ የተመለሰው ስቲል ሞት ይጠብቀናል ማለት ነው መጽሐፍ ቅዱስ ግን ሲናገር ከማይጠፋ ዘር ተወልዳችኋል ይላል there is no death at all እየሰማችሁ ነው ወይ አሁን የገባንበት ህይወት ያ በዘላለም የታሰበ ህይወት ነው ሞት የለም ሞት የለም ሞት የለም ሞት የለም ከሞት ወደ ህይወት ተሻገረ እንጂ ዳግመኛ ወደ ፍርድ አይመጣም የሚለውን ቃል የትን ጥለዋለን ከሞት ወደ ህይወት ተሻግረናል አንመለስም ከሞት ወደ ህይወት ተሻግረናል አሁን ሞት የለም በክርስቶስ ኢየሱስ ላሉት ዘላለም ሐሳብ ለአዳም አልተገለጠም ነበር አሁን ግን በክርስቶስ ኢየሱስ ለኛ ተገለጠ ጌታ ስሙ የተባረከ ይሁን
وسر يليلو في اللقاء يليلو يا كرسوس إيسوس بالت أجنت لنيا بتجلت أجزة مسترون أنا قرأت الله مسترون لنقرأت سلزين دزيال كتن أنت مالتنا ونديال كواتشو سموي دزيلال جيت سموي بارك يز أجا كزلالم زمانات بفيد بكرسوس إيسوس تسدن أهون كن بمداني تاتشين بيسوس كرسوس مجلت وده برهان تايتوال متوال ارسو موتن شروالنا اني سواكينا هاواريا اعزابنا ماستماري اندهون بتشون كوبت بونجيل هيواتننا على مدفاتن وده برهان تصورونا بر هيواتننا من على مالت على مدفات life and immortality هيواتننا على مموت بلوسكي اهون بتسبك وانجيل وده برهان متوال ادم اهين ببلاك زي موت موت عالله تبلو نبره اهون يتسبك لن وانجيل جن هيواتنا على مموت هيواتنا لزلال منور على مموت يي زلال عصابو نبر بكرسوس يسوس يتسور زاري بمن سبك وانجيل يتقلت أي زلالم حسابو هيوتنا على مدفعتنا أتفا موندمي أتفي مهتي باونت كلاي تولدكونا باونت كلاي تولدشكونا دنجت على تولدكم دنجت كرسوس على برالهم دنجت كرسوس على وكهم أنتقن بكزابير لبوس يزلالم حسابو هنا نبر أهونم دنجت عطوتكم أهونم دنجت أتفا أهونم دنجت عطلقفهم دنگتي عيدلهم قباي بلوسك قباي بلوسك تدلدلك عرفك تزللك زنابي يوت الله موت الله بي الفرام اتفع الله بي الفرام كسر الله بي الفرام كجودك الله بي الفرام no more fear No more fear. Kegita bet wat allo bi al baram. Ani al gabba usuri as gabbay. Bak adus beli yat arar yat arai. Li yu yohanat arar. Kamenem riga ye mai wadader. Bak adus at araru yat aran rasuk ziyabhir. Rasuk ziyabhir. Bersu nur bak akazi bohala. Gona chui allo so kazik an bohala bersu nur allo. Pumotem. بس يا جماعه تينا منور كزي بوالا منورو هيوت بالو بلو تبا بالو برسو يمنورو نو يهوت لكا يني هيوت ايدلا يهوت لكا يا اغزابير بروجكت نو يا اغزابير اجندا نو يا اغزابير اجندا يا باتنا يا نات منيوت وطيت ايدلا هيوت يا اغزابير يا زلالم حساب وطيت نو يا تشكر وتيت عدلنا هاليلويا سمو يبارك سمو يبارك سمو يبارك اسكي يمياسغنوا الله وي Hallelujah, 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 hallelujah. Ahun in the bonus. We're gonna chase him. We're gonna chase him. Ahun bonus. And in Nantan, Malak, Bamsgana, Libertoni Gabal. Eh? Yet told that Rolando Sweet at a Rego, not a Yet at a Rego. Yet taken in Tono. Kamalak to Macaca, yet in Yawno. Zamadu at a Rego. يتغنايتو ملاك ودك تو اغزابير سو ودك اغزابير متى انا كزي بوالا we have to be sure that ينيا مسغانا كملاكت مبلطون ارغطنيا مهون عالبر يتدرجلن كملاكت بلاي Thank you.
يتدرجلن كملاكت بلاين كملاكت مكاكل إخزابير زمدي هون إيدلم أنت جن زمدو هون هال لزام بتعمي كرب زمدو سمو يبارك نانسا ناجو تشاتشنا مسكنوسكي او هللويا سما بروكي هو جيتا يسوسن يجلى دنيا شارد غاشيال تكابلاتو كتلو يالون سالوت كني غربمت اللي ودي وتاتشون دي غابا اروجي تاري كاتشو ندياكم اديس جماري بيوتاتشون دي جامر مارغت شلالاتشو اهوني هنابرن انسالي اني ملون بمالت يسوسن ودي وتاتشو غابزوت እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክብር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን سراون كجالو جيتا يسوس كرسوسن يهوتي عدانينا جيتا درغي تكبي يالو يسوس كرسوس كموتان اندتنسا بل بيامنا لو جيتا من دهونا بافي مسكرالو سيابير هوي سلتك أبل كنيا مسكن هالو أهون لجهنين إن الدلس لست أين أمسك جنهالو